እኔ እኮ ግርም የሚለኝ ነገር ጨካኙም ክፉም ስለሷ ያወራል፣ አስፈላጊነቷን ይሰብካል። ደጉም የዋሁም ይፈልጋታል፣ ገዳዩም ይፈልጋታል ይላል ያወራል። ሟቹማ ሟችን ይፈልጋታል። ሰላም ስለ ሰላም ሁሉም ያወራል፣ ሁሉም ይሰብካል፣ እንፈልጋታለን ይላል። ሰላም እኮ እንኳን ለሰው ልጅ ለእጽዋቶች አስፈላጊ ነገር ነው። ሰላም ማጣት ለማን በጀ? ለሱዳን ህዝብ፣ ለመካከለኛው ምስራቅ። እስቲ ስለ ሰላም በጥቂቱ እናውራ። እስቲ የእርስ በርስ እልቂት ለማን ፈጀ? ለሩዋንዳ ህዝብ፣ ለሱዳን። ጦርነት ለማን በጀ? ለፊልስጤም፣ ለእስራኤል፣ ለዩክሬን፣ ለሩሲያ። የሩቁን ትተነው የቅርቡን ብቻ ነው ለኢትዮጵያ። በደርግ ጊዜ ወያኔና ደርግ ተፋጁ። ያሁሉ ወጣት አለቀ፣ የሀገር ኢኮኖሚ ደቀቀ። ፕሬዝዳንት መንግስቱ ኃይለማርያምም ኮበለሉ፣ ክቡር ጠቅላይ ሚኒስትር መለስ ዜናዊም አረፉ። ኢትዮጵያና እኛ ግን አለን ደቀንም ቢሆን። በብልጽግናና በህወሓት ውጊያ ጊዜ ያ ሁሉ ወጣት እንደቀጠለ ረገፈ፣ አገር ደቀቀች፣ ኢኮኖሚ ደቀቀ። እነሱ ግን ታርቀው ይኸው አሸሼ ገዳሚ እያሉ ነው። ኧረ ሰላም ስጡን፣ ኧረ እናስብ ስለ ሰላም፣ ኧረ ሰላም እናስብ። ማሰብ ከተሳነን ይሄን አንድ ነገር እናስብ፣ ሞት እንዳለ እናስብ። ይሄ እኮ ዛሬ የምንኮራበት የምንኮፈስበት ስጋችን ገላችን ፈራሽ ነው፣ ይበሰብሳል። ይሄን ሁሉ ግፍና መከራ አይታ ዝም የምትለው አይናችን ትፈርጣለች። ይሄን ሁሉ ግፍና መከራ ሰምቶ ዝም የሚለው ጆሮአችን ይበሰብሳል፣ ትቢያ እንሆናለን። የአሁንን እንጂ የበኋላን አናውቀው፣ የዛሬን እንጂ የነገን አናውቀው። ኧረ እናስብ፣ ኧረ ሰላም፣ ኧረ ሰላም፣ ሰላም ፍቅር በልባችን ሰላም በአገር ካለች ኢትዮጵያ ሰፊ ነች፣ ሁሉም በኩልነት አቅፋ ትይዛለች። ሁሉን የምታመርት ለማገር እያለን እንዴት ሰላም አተን በረሃብ እናልቃለን? ሰብስባ የምትይዘን ሰፊ ሀገር እያለን ለምን ፍቅር አተን በረሃብ እናልቃለን? አርቆ የሚያስተውል ቅን አእምሮ እያለን ስለምን እርስ በርስ እንጋደላለን? ሰውን ሰው አይበላም፣ ይሄ የታመነ ነው። ላይበላው መግደል ውስጥ ከቶ ለምንድን ነው? አይምዬ ኢትዮጵያ ስሟን በመጽሐፉ ደጋግሞ የጠራት ርግማን ይመስል ይሄው ዕድሜ ልኳን በልጆቿ ግፋት ችግር ስታማስል አልቀረፍ አለ መከራ በዛባት፣ ልጆቿ እርስ በርስ እየተባሉባት። አልቀረፍ አለ በዛ ስቃያችን፣ አቤቱ ይህን ያህል ምን ይሆን ግፋችን? አምላኬ አደራህን አገሬን አስባት፣ የባክህ አምላኬ ኢትዮጵያን አስባት። ስደትና ረሃብ ልጆቿን ፈጁባት፣ የእርስ በርስ ጦርነት ልጆቿን ፈጁባት። የእኛን ፍቅር ማጣት አይተህ በዚያ አትቅጣን፣ ግፍ በደላችንን ቆጥረህ በዚያ አትቅጣን። ከእርስ በርስ እልቂት በምሕረትህ አውጣ፣ ከመጣብን መዓት በምሕረትህ አውጣ። ምነው አምላኬ ሆይ እንዲህ ተቀየምካት፣ ምነው እግዚአብሔር ሆይ እንዲህ ተቀየምካት። ቃልህን ሳትፈጽም ችላ ብለህ ተውካት። ተዘነጋህ እንዴ ያን ጊዜ የነገርካት የአገሮች አውራ እንደምታደርጋት? ቃል አለብህ እኮ ቃልህን ጠብቃ። እጆቿን ትዘርጋ ይቅር በላት በቃ፣ እጆቿን ትዘርጋ ይቅር በላት በቃ። አዎ በድለሃለች፣ ብዙ ግፍ አለባት፣ ግን መሐሪ ነህና ይቅርታህን ስጣት፣ አትጨክንባት። አዎ ኃጢአት አለብን፣ በደል ፈጽመናል፣ ክቡሩን የሰው ልጅ ዘቅዝቀን ሰቅለናል። አዎ በደል አለብን፣ የሰው ልጅ እንደ ከብት አጋድመን አርደናል። አንተን የሚያሳዝን ብዙ ግፍ ሰርተናል፣ ለጆሮ የሚቀፍ የሴት ጡት ቆርጠናል። አዎን አገሬ እንደዚህ ነች፣ ደግና ጨካኙን አቅፋ ትኖራለች። አዎን አገሬ እንደዚህ ናት፣
ጨካኙና ደጉ አብረው የሚኖሩባት ሀብታም በቀን በቀን ድሃው በበዓል ቀን ጠግበው የሚበሉባት ጥላቻ ወራቸው ለሆዳቸው ሲሉ ግፍ እየሰሩባት የሚጋደሉባት የተራበ ሁሉ ቆርሶ የሚበላት በቃ ምን አለፋን ሀገሬ እንደዚህ ናት። እንደ ወላድ መካን መከራ ማያጣት ረሃብ ጦርነት በሽታ የሚቀጣት የተጠማ ሁሉ ጨልፎ የሚጠጣት በቃ ምን አለፋን ሀገሬ እንደዚህ ናት። እናም አምላኬ ሆይ ከፍቅር እርቀን በሐሳብ ተነጣጥለን ሳንወዳት በሐሰት የምንወዳት መስለን አገሬ እኮ እናት ናት ሁሉም በሰቀቀን በስስት የሚያያት አገሬ ሚስት ናት ሁሉም ሰው በፍቅር አጥብቆ የሚወዳት አገር ማለት ሰው ነው ያውም ወዳጅ ዘመድ በክብር የሚታይ ሁሌም የሚወደድ የሃይማኖት አገር የደጋጎች መንደር ሰላም የበዛብሽ ልጆችሽ በአንድነት በፍቅር ተሳስረው ጠግበው የሚያድሩብሽ እናት ሀገራችን እኛ እያለን ዛሬ አትፈርሽም በወሬ እያልን ስንገልጻት አለማፈራችን ገሃድ እየታየ በግፍ የተሞላው ኃጢአት በደላችን ለዓለም ዜና አርስት ሆኖ እየወጣልን ወንድም ከወንድሙ መገዳደላችን እናም አምላኬ ሆይ ለማስመሰል ብቻ በግጥም በዜማ በመዝሙር በተረት በፊልም በድራማ በዜና ቲያትር አፋችንን ሞልተን ኢትዮጵያ እያልን ከምናወድሳት ይቅር በላትና መበዳደል ትተን እንዋደድና በአንድነት እናንሳት። ይቅር በላትና መገዳደል ትተን እንዋደድና ከወደቀችበት በአንድነት እናንሳት። አንቺም ኢትዮጵያ የእርስ በርስ እልቂት በልጆችሽ መሃል ዳግመኛ እንዳናይ ንስሐ በመግባት እጆችሽን ዘርጊ ወደ ላይ እጆችሽን ዘርጊ ወደ ላይ